ተማሪዎች ከምድር ያመጣችሁ በዚህ ቱቶሪያል ምንድነው የ2011 ዓመተ ትምህርት ላይ የመጡ ዩኒቨርሲቲ ኢንትራንስ ኤግዛሞች ነው። ስለዚህ የመጀመሪያ ጥያቄያችን ምንድነው ነው ዘ ኤነርጂ ኦፍ አን ኤሌክትሮን ዘ ኤነርጂ ኦፍ አን ኤሌክትሮን ኢን ዘ ፈርስት ቦር ኦርቢት ኦፍ ሃይድሮጅን አተምስ ይህንን ያሉ ተብለናል። ፈርስት ይህንን ነው እንድትሉ የሚፈልገው ምንድነው ምን ኢን ዘ ፈርስት ቦር ፈርስት ቦር in the first Bohr orbital hydrogen atom is synthesized minus 13.6 electron volt energy no shi electron volt energy no setna mawt no selezi the possible value of the excited state for election in Bohr orbit is that election እርግጠኝነት አር ነው ምቶ የምን ኢሌክሽን ነው ፎር ኤሌክትሮን ኢን ቦር ኦርቢት ኦፍ ሃይድሮጅንስ ብሎ ይህን ጠይቆናል። ስለዚህ አሁን እዚህ ጋር ምንድን ነው የተጠየቀው? ምንድን ነው የተፈለገው? ነው እያየን ያለ ነው። እሺ ምንድን ነው የተፈለገው? ምንድን ነው ደግሞ የተጠየቅ ነው የሚለውን ነው እያየን ያለ ነው። ይህንን ለመስራት ማለት ነው ሌላ ትልልቅ ተአምሮችን መስራት አይጠበቅብንም። እሺ ትልልቅ ታምሮች መስራት አይጠበቅብንም። ከቦሆር እንትን ላይ ደግሞ አሁን ኤን ዚሮ ሶሪ ኤን ዚሮ የሚባል እንኳን የለም። ኤን ዋን ኤን ዋን ምንድን ነው? ግራውንድ ስቴት ነው አይደል የሚሆን የምንላት። ግራውንድ ስቴት እንትን ላይ ስታስታውሱ እንደዚህ ስለን እንደዚህ ደግሞ ይች ኒውክለስ ናት ብንል ማለት ነው። ከሁለትና ከዛ በላይ ያሉት ምንድን ናቸው ብለናል። ሃየር ወይም ኤግዛይትድ ስቴት ብለናቸዋል። ኤግዛይትድ ስቴት ይባላሉ ብለን ዋን ዋን ይች ማለት ችኛየት ዋን ግራውንድ ስቴት ትባላለች ብለናል። እንግዲህ የምታሰሩት ከሆነ ማለት ነው። ስለዚህ ይህንን ካልነ የተጠየቅነው አሁን ወረቀት አንድ ጊዜ ላዘጋጅ ጠብቁኝ። እሺ ይቺ ነች። ስለዚህ ስጠይቅነው ዘ ኤነርጂ ኦፍ አን ኤሌክትሮን ኢን ዘ ፈርስት ኦፍ ቦር ኦርቢት ኦፍ ሃይድሮጅን አተምስ በፈርስት ማለት እንግዲህ የትኛው ነው ማለት ነው። ይቺ ኤን እኩል ይሆናል አንድ ነች አይደል እንዴ? የቱ ኤን እኩል ይሆናል ሁለት ነች፣ ኤን እኩል ይሆናል ሶስት ነች። ስለዚህ ፈርስት ማለት ምን ማለት ነው? ፈርስት ማለት ምን ማለት ነው? ስለዚህ በቦር ሞዴል ፈርስት የሚባለው ማን ማለት ነው? ኤን እኩል ይሆናል ቱ ነው ማለት ነው አይደል እንዴ? ኤን እኩል ይሆናል ቱ ፈርስት ፈርስት ኤግዛይትድ ስቴት የሚባለው እሱ ነው። አደራ እችን ነገር ተናገር ያለው ከሁለት እና ከዛ በላይ ከሆነ ኤግዛይትድ ስቴት ነው የሚባለው። አንድ ግራውንድ ስቴት ነው። ይህንን ነገር ያዙልኝ። ስለዚህ ፈርስት ኤግዛይትድ በቦርድ እንትማኑ ፈርስት ኤግዛይትድ ስቴት ማለት ሁለት ላይ ነው የሚጀምረው። ኦኬ፣ እዛ ሰከንድ ካለ ሶስት ላይ ማለት ነው። ሰርድ ካለ አራት ላይ እንደዛ ነው የሚሄደው፣ እንደዛ ነው የሚሄደው። ስለዚህ እንደዛ እነዚህ ኮልስቱ ቱ ላይ ማለት ነው። ፈርስት ኤግዛይትድ ስቴት ነው። ስለዚህ ፈልጉት ማለት ዘ ፖሲብል ቫሊዩ ኦፍ ዘ ኤግዛይትድ ስቴት ፎር ኤሌክትሮኒን ፖር ኦርቢት ኦፍ ሃይድሮጅን ኢዝ ተመጠቅ ነው። ስለዚህ ከእንት ላይ ታስታውሱ ከሆነ ቱቶሪያል ማለት ነው ኢነርጂ ማለት ማይነስ አር ኤች ኦቨር ዜድ ስኩዌር ኦቨር ኤን ስኩዌር ብለን ነበራል እንዴ? ነገር ግን ሃይድሮጅን ስለሆነች ዜድ ምን ትሆናለች ማለት ነው። ዜድ ኩያ አንድ ስኩዌር ሲሆን ያው አንድ ነው። ስለዚህ ኢነርጂ ኩያ ማይነስ አር ኤች ኦቨር ኤን ስኩዌር ይሆናል። እንደዚህ ይሆናል፣ እንደዚህ ይሆናል። ዘን እንደዚህ ከሆነ ማለት ነው አሁን እኛ የተጠየቅነው ከሰከንድ ጀምሮ ማለት ነው ከሰከንድ ኤግዜትድ ከፈርስት ኤግዜትድ ስቴት ጀምሮ ያሉትን ማለት ነው የኤን ዋን የኤን ቱ የኤን ስሪ የኤን ፎር የኤን ፋይቭ እየሰራ እንድንር ትፈልጉ እዛ ከነዛ ማክሲመሙን ሴሌክት አድርገን ማውጣት ነው። ስለዚህ ፈርስት ኤግዛይትድ ስቴት ማለት ኤን ቱ ነው። ኤን ቱ ላይ ተክተ መሆኑ ይህንን ኤሌክትሮ ቮልት ነው የሰጣችሁ እዚህ ጋር ማለት ነው። ኤሌክትሮ ቮልት የሰጠው ስለዚህ ይችን አር ኤች ማለት ነው። አር ኤችን በኤሌክትሮ 2.18 ታይምስ ቴን ዘ ሬዝ ኦፍ ማይነስ 18 ጁል ነች አይደል እንዴ?
ይችን ጁል ማለት ነው ወደ ምን ትቀየራለች? ወደ ኤሌክትሮ ቮልት መቀየር፣ ወደ ኤሌክትሮ ቮልት መቀየር አለብን። አንድ ኤሌክትሮ ቮልት ማለት 1.6 ታይምስ 10 ዘ ሬዝ ማይነስ 19 ጁል ካልተሳሳትኩ እንደዚህ ነው። ማይነስ 19 እዚህ ጋር ማይነስ 19 ይሁን ማይነስ 31 እርግጠኛ አይደለሁም፣ ብቻ ግን በዚህ መልኩ ነው የሚቀየረው። እሺ ጥያቄ ተቸጋሩ 31 ወይ 19 ማይነስ 31 ወይ 19 ከሁለት አንዱ ነው የምትሆነው። ስለዚህ እሱ ነው ግን 19 መሰለኝ፣ ማይነስ 19 መሰለኝ። ስለዚህ በእሱ መሰረት ማለት ነው ይህን ይቀየራል። ይሄ ሲቀየር ምንድን ነው የሚሰጠን? ኢነርጂ እኩል ሆናል ማይነስ 13.6 ኤሌክትሮ ቮልት ማለት ነው። ኦቨር ምን ይመጣልናል? ኤን ስኩዌር ማለት ነው እንዴ? ኤን ስኩዌር ትመጣለች። ስለዚህ ሁለትን ስንተካ እዚህ ጋር ሁለት ስትተካ አራት አይደል? አራት ሲካፈል ይሄ ማይነስ 13.6 ሲካፈል እሺ ኢዋን እንበለው እዚህ ኢዋን ማለት ማይነስ 13.6 ኤሌክትሮ ቮልት ሲካፈል ለሁለት ስኩዌር ማለት ነው ማይነስ 13.6 ሲካፈል ለአራት የሚመጣ ቫልዩ አለ። እሺ ኢቱ ማለት ደግሞ ማይነስ 13.6 ኤሌክትሮ ቮልት ኤን እዚህ ጋር ሁለት ነበረች እዚህ ጋር ሶስት ትሆናለች ማለት ሶስት ዘሆል ስኩዌር ይሆናል ማይነስ 13.6 ኤሌክትሮ ቮልት ዘሆል ናይን ይሆናል። ይህን አካፍለን የሚመጣ ቫልዩ አለ ኢስሪ ማይነስ 13.6 ኤሌክትሮ ቮልት። ሰርድ ኤግዜትድ ስቴት ማለት ነች። ሰርድ ኤግዜትድ ስቴት ማለት ፎርዝ ኳንተም ነበር ማለት ነው። ስለዚህ ፎርዝ ስኩዌር ይሆናል ማይነስ 13.6 ኤሌክትሮ ቮልት ሲካፈል ለ16 ይቅርታ ለ16 እነዚህን ቫሊዎች መስራት ነው። ስለዚህ እነዚህን ቫሊዎች ስንሰራ ማለት ነው የመጀመሪያው 13.6 ሲካፈል ለአራት አደለ 3.4 3.4 ያው ኤሌክትሮ ቮልት ነው ኤሌክትሮ ቮልት ስለሆነ ሌላኛው 13.6 ሲካፈል ለ9 ስንት ይመጣል? 1.51 ኤሌክትሮ ቮልት። ኦኬ ነዘን የዚህኛውም ስንሰራ እንደዚሁ እንፈልግ ስንት ነው? 13 ይህ ኔጌቲቭ ናቸው ያው ኔጌቲቮቹ ስላሉ 13.6 ሲካፈል ለ16 እኩል ሆነ 0.85 እዛ ኤ ፎርም አለ እያደረግን ማለት ነው። እንቀጥላለን ግን እዚህ ጋር ጥያቄያችን ምንድን ይለናል ነው ምንድን ብሎ ይጠይቀናል ይጠይቀናል የሚለው ስንማ ነው ዘ ኢነርጂ ኦፍ አን ኤሌክትሮን ኢን ዘ ፈርስት ቦር ኦርቢት ኦፍ ሃይድሮጅን አተም ተሰጥቶናል። ዘ ፖሲብል ቫሊዩ ኦፍ ዘ ኤግዛይትድ ስቴት ፎር ኤሌክትሮን ኢን ቦር ኦርቢት ኦፍ ሃይድሮጅን ኢዝ። እዚህ ጋር ግን ጥያቄ እንትን ያለ ይመስለኛል ማለት ሚስ የተደረገ ይመስለኛል። ማይነስ ነች ማለት ምኑ ለመፈለግ እንደተፈለገ አልገባኝም። ምኑ ፈልጉ ለማለት እንደፈለገ ማለት ነው። ምኑ ፈልጉ ለማለት እንደፈለገ አልገባኝም። ስለዚህ ነገር ግን ከዚህ ከሰራ ነው ዝም ብለን አይተን ማለት ነው ወይም ስንሰራ ኤን ዋን ኤን ቱ ማን ነው ኢነርጂ ዋን ኢነርጂ ቱ ኢነርጂ ስሪ ፈልገን ኢነርጂ ዋን ኢነርጂ ቱን በቃ ከነዚህ ካሉት አማራጮች እኔ በተረዳሁት ማለት ከነዚህ ካሉት በአማራጮች የትኛው ነው ሌላኛው ሊሆን የሚችለው ነው የትኛው ነው ሌላኛው ሊሆን የሚችለው ፈርስት ኤግዛይትድ ስቴቱ ይሄ ከሆነ ኔክስት ወይ ሶስተኛ ሊሆን ይችላል አራተኛው አምስተኛው ከነዚ መካከል ሊሆን የሚችለው የትኛው ነው ነው የትኛው የሚል እንደዛ ብዬ ነው የተረዳሁት። እንግዲህ ስለዚህ እንደዛ ብለን ስንሄድ ማለት ነው ምን እዚህ ጋር 3 ማይነስ 3.4 ቼክ እናደርጋለን። ማይነስ 3.4 የለንማ እዚህ የለንም ሁለተኛው ላይ እንዳለን። ሰከንድ ኤግዛይትድ ስቴት ማለት ኤን እኩል ይሆናል ቱ ማለት ነው። ሰከንድ ኤግዛይትድ ስቴት ሰከንድ ኤግዛይትድ ስቴት ከተባለ ኤን እኩል ይሆናል ስሪ ነው። ኤን እኩል ይሆናል ስሪ እሱ ላይ ስንሄድ ማለት ነው ማይነስ 1.51 ኤሌክትሮ ቮልት ነው። እሺ ይቺ ካለችን ይችን ቼክ እናደርጋለን ማይነስ እሺ 1.1 በቃ እኔ ባሰብኩት መስመር ነው ማለት ነው። ስለዚህ ይሄ ይሆን አመልሳችን ይሄ አመልሳችን ምንድን ነው ለማለት የተፈለገው የመጀመሪያው ፈርስት ኤግዛይትድ ስቴቱ ማለት ነው የሃይድሮጅን አተም ይህን ቢሆን አለና ዘን ቀጥሎ ያለው
ማለት ከእንደዚህ ከሰጡት አማራጭ ማለት ነው ፖሲብል ሊሆን ፖሲብል ቫልዩ ሊሆን የሚችለው እንደዛ ነው። በእርግጥም ተናግሯል እዚህ ጋር በግልጽ እኔ እንዴት እንዳለኝ አልገባም እንጂ ፖሲብል ቫልዩ ከተሰጡት አማራጮች ማለት ነው የትኛው ነው ሊሆን የሚችለው ኔክስት ነው የሚለው ይህን ማለት ነው ኢቱ ላይ ማለት ነው እናገኘዋለን። ኢቱ ላይ እናገኘዋለን። ግን እየሰራ ነው ማለት ነው እየሰራ ነው። ከዚህ ምርጫው ከሌለ እንቀጥላለን። ኢፎርን እዚህ ጋር ዶዶት ያስቀመጥኩ እዛ ነው። ኢፎርን ኢፋይፍን ስንሰራ ዘን ከነዚህ ካሉት አማራጮች ፖሲብል ቫሉዎች ማለት ነው እናገኛለን ማለት ነው። እሺ ሁለተኛ ሰብ ሌቭል ዛት ካን ቢ ኦክፓይድ ባይ ኤ ማክሲመም ኦፍ ቴን ኤሌክትሮን ኢዝ አይደንቲፋይድ ባይ ዘ ሌተር ምናምን ይላል። ይሄ ጥራት ጥያቄ ነው። ኤስ ስንት ነው የሚይዘው? ሁለት አይደል እንዴ? ፒ 6 ኤፍ 14 ዲ 10 ኦኬ። ስለዚህ ምንም ጥያቄ የለውም ለእናንተ ልተውና፣ ስለዚህ ከእነዚህ መካከል የትኛው እንደሆነ መልሱ ለእናንተ ልተውና ልለፍ። ስለዚህ እሺ እቺ ጥያቄ የቻለች ቤት ተስፋ አደርጋለሁ። እሺ እቺ ጥያቄ እንደምታያት ናት። እንግዲህ እንትን ነው የምትለው ዌን አን ኤሌክትሮን ኢን ሃይድሮጅን አተም ሜክስ ትራንዚሽን ፍሮም ኤነርጂ ኳልስ ቱ ፎር ቱ ኤነርጂ ኳልስ ቱ ቱ ኤግዛምፕሉ ላይ ሰርተናል። ይህን ጥያቄ ይህን ራሱን ይመስለኛል እንደዚህ ራሱን ተመሳሳይ ራሱን የሚመስል ጥያቄ ሰርተናል። ስቴት ብሉ ላይት ኦኬ፣ ብሉ ላይት ዊዝ ዌቭሊንግስ ዌቭሊንግስ ተሰጠና ይህን ያልተሰጠን 434 ቁጥሩ ካልተነበባቸው 434 ናኖሜትር ፐር ሰከንድ ናኖሜትር ኢዝ ሚትድ ይላል። ዊች ኦፍ ዘ ፎሎዊንግ ኤክስፕሬሽን ጊቭስ ዘ ኢነርጂ ኢነርጂው በቃ ባጭሩ ከሚከተሉት የትኛው ነው ኢነርጂው ነው። ያው ኢነርጂውን ሰርታችሁ መጨረሻ ላይ ይመጣላችሁ፣ ይህንን አባሳችሁ የሚመጣው ውጤት ነው። ስለዚህ ኢነርጂ ፈልጉ ነው የተባለ ነው ጥያቄ የሚለው ሃይድሮጂን አተም ማለት ነው ከሃየር ኤግዜክትድ ስቴት ኢነርጂ ሚት የሚሆነው መቼ ነው? ኦኬ ኢነርጂ ሚት የሚሆነው መቼ ነው? ብዙ ጊዜ ሲተናገር ያታሉ ከሃይ ኢነርጂ ወደ ሎወር ኢነርጂ ድሮፕ ባረው ቁጥር ኢነርጂ ሚት ይደረጋል። ግን ከዚህ ወደዚህ ድሮፕ ባረው ቁጥር ማለት ነው ኢነርጂ ኦልዌዝ ሚት ይደረጋል ሚት ይደረጋል። ስለዚህ በዚህ ሚት በምታደርግበት ሰዓት መሀል ምን አይነት ላይት ታየ? ብሉ ላይት ነው የታየው። ኦኬ ሚት የተደረገው ላይት ማለት ነው ብሉ ላይት ነው። የብሉ ላይት ደግሞ ዌቭሊንግዝ ስንት ነው? 434 ናኖሜትር ነው። 434 ናኖሜትር ነው። ስለዚህ ኢነርጂ ፈልጉ ነው የተባለው። ኦኬ ይቺ ከተራ ጥያቄዎች መካከል የምትመደብ ነች። እሺ በጣም ተራ ከሚባሉ ጥያቄዎች ማለት ነው። እንዴት አድርገን እንሰራታለን መሰላችሁ? ጊቨናችን እናውቃለን ነው። ኤን ኢኒሺያል ስንት የተሰጠን ነው? 4 እዚህ ጋር ኤን ፋይናል 2 አይደል? ላምዳ ዌቭሊንግዝ 434 ናኖ ሜትር። ይሄ ማለት 434 ሲባዛ 10^-9 ሜትር ማለት ነው። እሺ እነዚህን ካወጣ ነው በኋላ ሌላ የተሰጠን ነገር አለ የለም? እሺ ሪኳየርድ ስንሰራ መሆን ከሪኳየርዱ ምንድን ነው? ኢነርጂ ምን ይሁን ነው። ስለዚህ ከነዚህ ካሉን አማራጮች ማለት ነው መሄድ ነው። እሺ መሄድ ነው። ስለዚህ ይህ ትንሽ የሚቀል ይመስለኛል። ኢነርጂ እኩል የሆነ ምን ማለት ነው? ማይነስ አርኤች ኢንቱ ከሃየር ኢነርጂ ሌቭል ወደ ሎወር በሚወርድበት ሰዓት ማለት ማይነስ ዋን ኦቨር ኤን ፋይናል ስኩዌር ማይነስ ዋን ኦቨር ቱ ኤን ኢኒሻል ስኩዌር ብለናል። ይህም ማለት በሌላ አገላለጽ ማይነስ አር ኤች ኢንቱ ኤን ኢኒሻል ስኩዌር ሲቀነስ ኤን ፋይናል ስኩዌር ሲባዛ በማን ኤን ፋይናል ስኩዌር ኤን ኢኒሻል ስኩዌር የጋራ እንትን ማውጣት ማለት ነው። ሌላ ነገር የለውም፣ ችግር የለውም። እሺ አር ኤቻችን ስንት ነው? 2.18 ማይነስ 2.18 ታይምስ 10^-18 ጁል ኢንቱ
ኢኒሻላችን ስንት ነው? እዚህ ጋር አራት ስኩዌር ሲሆን 16 ሲቀነስ ፋይናላችን ሁለት ስኩዌር ሲሆን አራት ሲካፈል አራት ሲባዛ በ16 ኦኬ እዚህ ነው የሚሆነው። ስለዚህ ይሄ ይሆናል ይህ ማለት ማይነስ 2.18 ታይምስ ቴን ዘሬዝ ኦፍ ማይነስ 18 ጁል። ኦኬ ይህንን ስንት ይመጣል? ይህ ስንት ይመጣል? 12 ኦቨር 64 ማቃለል እንችላለን። በሁለት በሁለት እያደረግን መሆኑን ማይነስ 2.18 ታይምስ ቴን ዘሬዝ ኦፍ ማይነስ 18 ጁል እንቱ በአራት ሶስት በአራት ወደ 21 አካባቢ ኖ ኖ 21 ሳይሆን ወደ 15 ስንት ነው? 16 ይመጣል። ስለዚህ ይሄን ካገኘነ ይሄን ካገኘነ ማለት ነው ኢዝሊ ይህንን በዚህ እናባዛዋለን። ዊች ሚንስ ብናባዛው ስንት ይመጣል? አስራ ማን 2.18 በዛ በሶስት 6.54 ኦቨር እሺ 16 ሲባዛ ቴን ዘሬዝ ኦፍ ማይነስ 18 ጁል። ኦኬ ኩሊዮን 0.4087 ታይምስ ቴን ዘ ሬዝ ኦፍ ማይነስ 18 ጁል ይህም ማግኘት እንችላለን። ይሄ ግን ተቃሉ ሶሉሽኑ አልተሰጠንም። የተቃሉ ሶሉሽኑ አልተሰጠንም። ይሄ ስለዚህ ሲቀጥል ኦኬ ሌላ አማራጭ ተጠቅመ ማለት ነው። እሱ የትኛውን ተጠቀመ? ይህንኛ ይህም ይሆናል። ኦኬ መልሱ ቼክ እናደርግና እኩል መሆናችን ቼክ እናደርጋለን። ኢነርጂ ማለት ምን ማለት ነው? ኤች ታይምስ ቪ ነው አይደል እንዴ? ስለዚህ ኢነርጂ እኩል ይሆናል በሌላኛው አሰራር ማለት ነው። እሺ ላምዳ ስለተሰጠና በዚህኛውም ትክክል ነው። ኢነርጂ ኤች ማለት ያው ኤች ነው። ቪ ማለት ሳ ሲ ኦቨር ላምዳ ነው። ስለዚህ ኢነርጂ እኩል ይሆናል ኤች ማለት 6.626 የኦልሞስት አጠቃቁ 3 አድርጎታል። እሱ ሲባዛ ቴን ዘ ሬዝ ኦፍ ማይነስ 34 ጁል ፐር ሰከንድ የኢነርጂ ስለሆነ ችግር የለውም። በዛው ነው የሚሆነው፣ ጁል ነው የሚሆነው የሚጣፉት ተጣፍቶ ታይምስ እሺ ይሄ ማለት 3 ታይምስ 10 ዘሬዝ ኦፍ 8 ሜትር ፐር ሰከንድ ኦኬ ኦቨር ላምዳ ማለት ስንት ነው? ላምዳችን የተሰጠችን ላምዳ ኦኬ 434 ታይምስ 10 ዘሬዝ ኦፍ ማይነስ 9 434 ታይምስ 10 ዘሬዝ ኦፍ ማይነስ 9 ሜትር። ስለዚህ ይሄ ሰከንድ ይሄን ያጠፋዋል አይደል እንዴ? ይሄ ሜትር በዚህ ይጣፋል። ጁል ብቻ ቀረ ማለት ነው። ስለዚህ ኢነርጂ ማለት በኤክስፕሬሽን 6.626 ታይምስ ቴን ዘ ሬዝ ኦፍ ማይነስ 34 ታይምስ 3 ታይምስ ቴን ዘ ሬዝ ኦፍ 8 ኦቨር 434 ታይምስ ቴን ዘ ሬዝ ኦፍ ማይነስ 9 ጁል የሚል እንፈልጋለን ማለት ነው። እንደዚህ የሚል እንፈልጋለን። ስለዚህ 6.63 ይህንን ላይ የሚባዙበት እንፈልጋለን። ባጭሩ አንድ እዚህ ጋር አገኘነ። ስለዚህ ምን ይመጣል ባጭሩ? ኦኬ ሲ ነው መልሱ። የመጣው መልስ ሲ ነው። ለመሰላችሁ ሲ መጣው ሲ መልስ ለምን እንደሆነ ታውቃላችሁ? እዚህ ጋር ፖይንት አለች። ለእናንተ ስታያት አትታይ አላውቅም እንጂ ፖይንት አለች። እኛ ጋር ሰርተን ደግሞ የመጣ ነው ይህን ነው አይደል? ሲ ላይ ያለ ይህን ነው ስለያለው ይሄን ነው እኛ ጋር የሚሰራ ነው ያመጣ ይሄን 6.6 አጠያቅቶ ያው 3 ያደረገው ይሄን ታይምስ 10 ዘ ሬዝ ኦፍ ማይነስ 34 ሲባዛ 3 ሲባዛ 10 ዘ ፓወር ኦፍ 8
ጁል ኦቨር 434 ነበር አለ እዚህ ጋር። እዚህን ፖይንቷን ወዴት አመጣት? አንድ ሁለት እዚህ ጋር አመጣት። ስለዚህ እዚህ ጋር ሲያመጣ መሆን እዚህ ጋር ፕላስ ሁለት ያደርጋል ማለት ነው። ስለዚህ ስኔት ምን ትሆናለች? ማይነስ ሰቨን ትሆናለች ማለት ነው። ማይነስ ሰቨን ትሆናለች፣ ፖይንት እዚህ ጋር ትቀምጣለች። ስለዚህ መልሳችን ማለት ነው ይሄ ይሆናል። ግን ሁለቱ እኩል መሆናቸውን ቸክ እናድርግ እስኪ። ማለት ኤነርጂያቸው እኩል ነው አይደለም የሚለው ቅድም የሰራ ነው ጋር እናደርጋለን። 6.623 26 ሲባዛ በ3 እኩል ሆነ። እሺ አራት ነጥብ አምስት ስምንት ሳምቲንግ እንደዚህ። ያው ፓወሮቹ ምናምን እንትን አላልኳቸውም። ወደዚህ የመጣ ከሆነ እስቲ ቼክ እናርግ። አራት ነጥብ ይህንን ውስጥ የመጣው 0.487 አራት ነጥብ አምስት እሺ ይመጣ አይመስለኝም ሲባዛ ይህንኛው እና ይህንኛው 28 ይመጣልና፣ እሺ 15 እንቀንሳለን። እዚህ ላይ 15 እንቀንስ ማለት ነው ስንት ይሆናል? ቴዘ ፓወር ማይነስ 19 አካባቢ፣ ማይነስ 19 አካባቢ። ስለዚህ ይህነ ይሆናል ጁል። አራት ነጥብ 87 ወይኔ ሳብ ሳባዛ ስትሆን የሳከፍል የሲባዛ በዚህ ከፍል እዚህ በቃ በዚኛው ሰርች የመጣልኝ ይሄ ነው፣ በዚኛው ሰርች የመጣልኝ ይሄ ነው። ልዩነት ካሉ እናንተ ቼክ አድርጉት። እኔ እንዳጋጣሚ ልዩነት አገኝቼበታለሁ። እንግዲህ ያው ማለት ነጥቧን ወደዚህ በመጣት ራሱ ስትለምቶ ነው 0.458 ታይምስ ቴን ዘ ሬዝ ኦፍ ማይነስ 18 ጁል። ኦኬ ይሄ ይሆናል 0.45 ምን፣ ይሄ ደግሞ 0.4 0.87 ነው። ስለዚህ ስሌት የሆነ ዲፈረንስ አላቸው፣ የተወሰነ ዲፈረንስ አላቸው። ዲፈረንሱ ምናልባት በዱቱ ኢሚሽን ማለት ነው ሎስ የሚሆን ኢነርጂ ስለሚኖር በዛ ምክንያትም ሊሆን ይችላል። ኦኬ ዱቱ ኢሚሽን ማለት ነው የሚጠፋ ኢነርጂ ስለሚኖር በሱ ምክንያትም ያው ኢነርጂ ጠፋ ይፈጠራል የሚለውን ሳይሆን ወደ ሌላ ፎርም ይቀየራል። ከእነዚህ ኢነርጂ ውጭ ወደ ሌላ ፎርም ተቀይሮ ማለት ነው ሎስ ሊኖር ይችላል። በዛ ምክንያት ይሆናል እንደዚህ ቫሪሽን እንጂ እኩል ነው የሚመጣው። ኦኬ ስለዚህ በዚህ እንትን እንለዋለን ማለት ነው። ስለዚህ እዚህ ጋር እናቆይ።